111 TRX በዛሬው ዌብሳይት ላይ ተቀብያለሁ ማለት ነው። እንደምትመለከቱት በተሳካ ሁኔታ 111.31 TRX ተቀብያለሁኝ። ይህ ማለትም 111 TRX ማለት አሁን ባለው ሬት ላይ 15 USDT አካባቢ ነው። ይህም አሁን ባለው ሬት ላይ ባይናንስ ላይ በሚሸጥበት ሬት ወደ 1800 ብር አካባቢ በዚህ ዌብሳይት ላይ ሰርቻለሁ ማለት ነው። እንዴት እንደሰራሁኝ ስቴፕ ባይ ስቴፕ ማሳያችሁ ይሆናል የቻናል ቤተሰቦች። ስለዚህ ሙሉ ቪዲዮውን እስከመጨረሻው ድረስ መመልከታችሁ እንዳ ትረሱ እንዲሁም ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ ቤተሰሙን ትችላላችሁ ማለት ነው። ወደ ቪዲዮ ስለዚህ በቅድሚያ የዌብሳይት ሊንኩን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ሪጅስተር ማድረግ አለብን። ስራውን ለመስራት መጀመሪያ ሪጅስተር ማድረግ ስላለብን እዚህ ጋር ከገባችሁ በኋላ አካውንት የሚል ኦፕሽን አለ። መጀመሪያ እዚህ ጋር እንግዲህ ኢሜይላችሁን እዚህ ጋር ታስገባላችሁ ማለት ነው። ታስገቡት ኢሜይል ቬሪፊኬሽን ኮድ ስለሚላክላችሁ እዚህ ጋር ኢሜይላችሁ ታስገባላችሁ። ከዛ በኋላ እዚህ ጋር ጌት ኮድ የሚል ኦፕሽን አለ። ይህንን ጌት ኮድ የሚለውን ትጫኑታላችሁ። ከተጫናችሁት በኋላ ወደዚህ ኢሜይል ማለት ነው ቬሪፊኬሽን ኮድ ይላክላችኋል። ከዛ ከተላከ በኋላ ኮዳችሁን የምታገኙት እዚህ ጋር ኢሜይላችሁ ላይ ታገኙታላችሁ ማለት ነው ገብታችሁ። ከዛ በኋላ ይህንን ኮዱን ኮፒ አድርጋችሁ እዚህ ጋር ታስገቡታላችሁ ማለት ነው። ከዚያ በኋላ ይህንን ቬሪፊኬሽንን ኮዱን ካስገባችሁ በኋላ ሎጊን ፓስወርድ ይጠይቃችኋል። እዚህ ጋር የምታስገቡት ፓስወርድ ደግሞ ሁልጊዜም ሎግአውት ብላችሁ ስትገቡ የሚጠይቃችሁ ስለሆነ ሎጊን ፓስወርዳችሁ ታስገባላችሁ። ከዚ በኋላ ዊዝድሮዋል ፓስወርድ ነው የሚጠይቃችሁ። ዊዝድሮዋል ፓስወርድ ደግሞ ፈንዶቻችሁን ማንኛውንም ነገር ከሰራችሁ በኋላ ዊዝድሮ በምታደርጉበት ጊዜ የሚጠይቃችሁ ነው። ይህንን ካደረጋችሁ በኋላ ሪጅስተር የሚል ኦፕሽን አለ። ሪጅስተር የሚለውን ይህንን ተጫኑታላችሁ ማለት ነው። ስለዚህ ዌብሳይቱ የሚከፈትላችሁ እንደዚህ ነው። ዌብሳይቱ ላይ በምትመለከቱ መልኩ እንደዚህ የተለያዩ ማርኬቶችን፣ ሲሙሌሽን፣ የተለያዩ ነገሮችን መመልከት ትችላላችሁ። ስለዚህ በቅድሚያ እዚህ ዌብሳይት ላይ ግን ማንኛውንም ስራ ከመስራታችን በፊት የተለያዩ ጌሞች አሉ። እነዚያን ከመጫወታችን በፊት ወደዚህ ዌብሳይት ላይ ዲፖዚት ማድረግ ያስፈልገናል። እንዲሁም ደግሞ ኬዋይሲ መጨረስ ያስፈልገናል ማለት ነው። ስለዚህ በቅድሚያ ለመጨረስ ኬዋይሲውን ያለ ኬዋይሲ መስራት ትችላላችሁ። ግን ለሴኩሪቲ ከፈለጋችሁት ኬዋይሲውን ብትጨርሱት መልካም ነው ማለት ነው። ኬዋይሲ ለመጨረስ ኬዋይሲ አውተንቲኬሽን የሚለው ውስጥ ገቡና ናሽናሊቲ የሚለው ውስጥ ገብታችሁ እዚህ ጋር ኢትዮጵያ የሚል ወደታች ስክሮል አድርጋችሁ እንደዚህ ትፈልጉና ኢትዮጵያ ላይ ታደርጉታላችሁ ያላችሁበትን ሀገር። ከዛ ፕሊስ ኢንተሪ ፈርስት ኔም ይላችኋል። እዚህ ጋር ስማችሁን ሱርኔም ላይ ታስገባላችሁ። ከዛ በኋላ ሙሉ ስማችሁን እዚህ ጋር ደግሞ እዚህ ጋር ሙሉ ስማችሁን እንደዚህ አድርጋችሁ ካስገባችሁ በኋላ ማለት ነው እዚህ ጋር በመግባት የተወለዳችሁ በትን ቀንና ዓመተ ምሕረት በነጮቹ መልኩ ታስገቡታላችሁ ማለት ነው። ይህንን ካደረጋችሁ በኋላ ኮንፊርም ትሉታላችሁ። ከዚ በኋላ ኔክስት ስቴፕ ይላል። ኔክስት ስቴፕ ትሉታላችሁ ማለት ነው። ከዚ በኋላ የዲጂታል አይዲያችሁን ወይም የፓስፖርታችሁን አይደንቲቲ ካርድ ማለት ነው ፎቶ አንስታችሁ አፕሎድ ታደርጉታላችሁ ማለት ነው። ስለዚህ ይሄ እንደ አማራጭ ነው። ኦፕሽን ያለው መተውም ትችላላችሁ ማለት ነው። ስለዚህ እንግዲህ ዲፖዚት ከማድረጋችን በፊት እንደምትመለከቱት እኔ ባላንስ ላይ 100 ቲአርኤክስ አለኝ። ከዚህ በፊት ዲፖዚት ያደረግኩት ነው። ስለዚህ አሁን ድጋሚ ዲፖዚት እናደርጋለን። እንዴት ነው ዲፖዚት የምናደርገው የሚለውን እሱንም ስቴፕ ባይ ስቴፕ ስለማሳያችሁ ማለት ነው። በቅድሚያ ሪቻርጅ የሚል ኦፕሽን አለ። ሪቻርጅ የሚለውን ተነኩታላችሁ። ከዚ በኋላ ቲአርኤክስ ቲአርሲ ቲሆን ነው ዲፖዚት ማድረግ የምትችሉት። ይህንን እዚህ ጋር አድሬስ ይሰጣችኋል። ይህንን ኮፒ ታደርጋላችሁ። ኮፒ ሰክሰስ ይለናል። ከዚ በኋላ ወዴት ነው የምንሄደው? ወደ ዋሌታችን እንሄዳለን ማለት ነው። እዚህ እኔም ወደ ባይናንስ አካውንት ይገባለሁ ማለት ነው። ከዛ ባይናንስ ላይ ከገባሁ በኋላ እንደምትመለከቱት 22 ቲአርኤክስ አለኝ። ይህንን ቲአርኤክስ ያገኘሁት $3 አካባቢ ያገኘሁት ከወርከር ካሽ የሚለው ቪዲዮ በመልከት ነው ያገኘሁት ማለት ነው። እሱንም እንግዲህ በቀጣይ ዊዝድሮዋል ፕሩፉን እንዴት መስራት እንደምትችሉ አሳያችኋለሁ። ስለዚህ እዚህ ጋር ከገባሁ በኋላ ዊዝድሮዋል የሚለውን ኦፕሽን እጫናለሁ። ከዛ ሴንድ ቪያ ክሪፕቶ ኔትወርክ ላለሁኝ። ከዛ በኋላ እዚህ ጋር አድረሱን መጀመሪያ ፔስት ታደርጋላችሁ። እዚህ ጋር ሎንግ ፕሬስ አድርጋችሁ ፔስት ታደርጉታላችሁ። ከዛ ቲአርሲ ቴን ይሆናል። ከዛ በኋላ መላክ የምፈልገው 10 ቲአርኤክስ ነው። ፊ ጨምሬ አብሬ ልኳለሁ ማለት ነው። እዚች ጋር ያለችው ሁሉም ዋሌት ጋር ተመሳሳይ ስለሆነ ከዛ በኋላ ዊዝድሮው አድርገዋለሁ ማለት ነው። ከዚህ አፕሊኬሽን ላይ በዚህ መልኩ ዊዝድሮው አድርገዋለሁ ማለት ነው። ከዛ በኋላ እዛ ላይ 100 ቲአርኤክስ ነው ያለን። ስለዚህ 110 ይሆንልናል ማለት ነው። ስለዚህ አሁን ዊዝድሮ ፕሮሰሲንግ እያለ ነው። ግን ወደ ማንኛውም ዌብሳይት ላይ ዲፖዚት ከማድረጋችሁ በፊት በቅድሚያ የራሳችሁን ጥናት አድርጉ። ይህ ዌብሳይቱ ይከፍላል፣ ለጅት ነው። ግን ሪስክ ማድረግ ያለባችሁን አማውንት ብቻ ሪስክ አድርጉ ማለት ነው። ስለዚህ አሁን እዚህ ጋር እንገባለን። ሞቱ ቲአርኤክስ ነው። ሪፍሬሽ እናደርገዋለን ማለት ነው።
سلازي اندى متايوت متو اسر تيار ريكس بات ساكوني تاقبتو لنار يمي قبال لاتشو يمي قوي باتشو كونا كليت ريفرش بالانس يمتروان يچ نكتاتشو ريفرش مارك تشلا لاتشو مينيوم ديپوزيت مارك يمتشلوت اسر تيار ريكس نو مالتنو سلازي مندون يمنا رقوهون دازي كارغا جوالا اندى متملكاتوت بالانس اتشلي متو اسر تيار ريكس هونو لنار كيو اي سيون تو باب لما درق اندى مجدر لما درق كفال لغاتشو متو تشلا لاتشو مالتو سلازي انجدي كاتاتي تلايو سيتينغو تشالو اندى متملكاتو نيو اي فاينانس ترانزاكشن يتلايو هوم ميلال በዋነኛነት ስለዚህ እዚህ ላይ ምን በማድረግ ነው የምንጫወት የሚለው ነው እንግዲህ እዚህ ላይ የተለያዩ ጌሞች አሉ እዚህ ጋር ትራንዛክሽን የሚል ጌም አለ የቢትኮይን የኢተሪየም ጌሞች አሉ ማለት ነው የቢትኮይን እና የኢተሪየም ጌሞች አሉ ይሄን እንግዲህ ላይቭ ትሬድ ዳታውን በመመልከት ነው ማለት ነው ጌሙን እዚህ ጋር የምንጫወተው ጌሙን እንዴት እንደምንጫወት አሳያችኋለሁ እንደምታዩት የ1 ደቂቃ የ5 ደቂቃ የ15 ደቂቃ የ60 ደቂቃ የ4 ሰዓትና የ1 ቀን ጌም አለ በ1 ቀን መጫወት የምትችሉት ከፈለጋችሁ ከፈለጋችሁ በየ4 ሰዓቱ መጫወት የምትችሉት ከፈለጋችሁ ደግሞ በየ60 ደቂቃ መጫወት የምትችሉት ከፈለጋችሁ በየ15 ደቂቃው ከፈለጋችሁ በየ5 ደቂቃ ከፈለጋችሁ በየ1 ደቂቃ መጫወት የምትችሉት ጌም አለ የራሱ የጌሙ ህግ አለ ሩል የሚል ውስጥ ተገቡና እንመልከት ለምሳሌ እንግዲህ ጌም መጫወት የምትችሉት እዚህ ጋር የቢትኮይን አለ የኢተሪየም አለ እነዚያ መጫወት ትችላላችሁ ስለዚህ ጌሙን የምትጫወቱት እንዴት ነው ነው የመጀመሪያው እንግዲህ የመጨረሻ ዲጂት ቁጥሮቹን መመልከት ነው ማለት ነው ለምሳሌ እዚህ ጋር አሁን 56200.24 ነው የነዚህ ከ3 የመጨረሻዎቹ 3 ዲጂት ቁጥሮች ተደምረው የሚመጣው ስሞልና ቢግ የሚባል ነገር አለ ማለት ነው ለምሳሌ እንግዲህ ከዚህ ቁጥሮች ውስጥ ከ0 እስከ 27 ናቸው ከ0 እስከ 13 የሚሆን ከሆነ ማለትም ከዚህ ከመጨረሻው ላይ እነዚህ ለምሳሌ ቁጥሩ 29195.84 ከሆነ የመጨረሻው ቁጥሩ 584 ነው ወይንም 586 ነው እዚህ ጋር ተሳስቶ ነው ስለዚህ ይሄ ቁጥሩ ሲደመር 19 ነው የሚመጣው 19 ደግሞ የሚመደበው ከቢግ ነው ማለት ነው ማለትም ከ 0 እስከ 13 ያሉት ስሞል ናቸው ከ 14 እስከ 27 ያሉት ደግሞ ቢግ ናቸው ማለት ነው ስለዚህ ፕሮፊታቸው ሁለቱም 1.95 ነው ማለትም በ1 ኤክስ ከሄዳችሁ ማለት ነው ስለዚህ በ10 ዩኤስዲቲ ከሄዳችሁ 19.5 ዩኤስዲቲ ማግኘት ትችላላችሁ ወይንም 9.5 ዩኤስዲ ፕሮፊት ማግኘት ትችላላችሁ ማለት ነው እንዲሁም በቢግም በስሞልም ያው ነው ስለዚህ ቤት የምታደርጉበትም በዚህ መልኩ ነው ማለት ነው እንዲሁም እንግዲህ የተለያዩ የቴሌግራም ግሩፖች አሉ ቴሌግራም ሲግናል ግሩፕ የሚለቀቅባቸው አሉ ለምሳሌ የ1 ሚኒት የኤአይ ቢትኮይን የሚል አለ እዚህ ጋር በየ1 ደቂቃው የሚለቀቅበት አለ ለምሳሌ ሎስ ይኖራል ዊን ይኖራል ሎስ ይኖራል እንግዲህ እንዴት አድርገን ስም እንደምንጫወት አሳያችኋለሁ የቢትኮይን አለ እንዲሁም የኢተሪየምም አለ እንዲሁም ደግሞ የራሱ የቢዩ የተባለ ስለ ቻርቱ የተለያዩ ነገሮችን የሚገልጽበት አለ ማለት ነው ስለዚህ አሁን እንግዲህ የቢትኮይን 1 ሚኒት የሚል ኦፕሽን ውስጥ እንገባለን ከዛ በኋላ ከዚህ በፊት የነበረው የዚህ ማለት ነው የዚህ ራውንድ ሎስ ሆኗል ስለዚህ የቀጣይ ራውንድ ይለና እዚህ ጋር በየአንድ ደቂቃው ስለሆነ በፈለገን ሰዓት ገብተን ትሬድ ማድረግ እንችላለን እዚህ ጋር እንደምትመለከቱት የመጨረሻውን ዲጂት ነው የምትመለከቱት 00923 ወይንም 923 የምትለዋን ነው የምትመለከቱት ስለዚህ ወደ ዌብሳይቱ እንገባለን ባክ የሚለው ኦፕሽን አለ እዚህ ውስጥ እንገባለን ከዛ በኋላ እዚህ ጋር ከገባችሁ በኋላ እንደምትመለከቱት እንግዲህ ባይ የሚል ኦፕሽን አለ ከታች ማለት ነው እንዲሁም ደግሞ በቅድሚያ ሪካርዱን መመልከት አለባችሁ ስለዚህ አሁን ምንድን ነው የምናደርገው እዚህ ጋር ባይ የሚል ኦፕሽን አለ ከዚህ በፊት የነበረው ሪዛልቱ እንደምትመለከቱት 844 ነው የመጣው ማለትም ከዚህ በፊት የነበረው ትሬድ ቁጥር አለው የራሱን የቻለ ቁጥር አለው ከዚህ በፊት የወጣው ማለት ነው 844 ነው ይሄም 16 ሆኗል ማለት ነው ስለዚህ ይሄ ምን ማለት ነው አንደኛ ቢግ ነው ቁጥሩ ከ13 በላይ ነው ሁለተኛ እንደገና ደግሞ ዳብል ቁጥር ነው ስለዚህ ቢግ ዳብል ሆኖ ወጥቷል ማለት ነው ከነዚህ ከሶስቱ አንደኛው ሆኖ ወጥቷል ማለት ነው ስለዚህ አሁን እንግዲህ ባይ የሚል ኦፕሽን ውስጥ የተለያዩ ነገሮች ይኖራሉ ከረንሲያችን የኛ TRX ነው USDT ስለሌለን በTRX ነው ያለን ቶታል ባላንሳችን እንደምትመለከቱት 110 ነው ስለዚህ አሁን እንግዲህ የምንጫወተው የ00924 ይሆናል ማለት ነው እዚህ ጋር ምንድነው የተለቀቀው የ00924 ይሄው ተለቋል ያሁኑ ዊን ሆኗል የዚህ ደግሞ ያሁኑ ራውንድ 00924 ተለቆልናል ማለት ነው ስለዚህ ሰጀስትድ ኳንቲቲ እናንተ በፈለጋችሁት ነው ስለዚህ ትሬድ ቢግ ነው ያለው
ከዚህ በፊት ምንድነው ትሬድ ቢግ ነው ያሉት ማለትም ቁጥሩ ተደምሮ የመጣው ከዚህ በፊት ማለት ነው ከ13 በላይ ነው የመጣው ማለትም የ23 ትራንዛክሽን እዚህ ሪከርድ የሚል ኦፕሽን ውስጥ ገብታችሁ ብትመለከቱት ማለት ነው ቢግ ነው የመጣው 844 ነው የመጣው ማለትም 8 ሲደምር 4 12 ነው ሲደምር 4 16 ነው የመጣው ማለት ነው የ24 ደግሞ ስንመለከት ማለት ነው እዚህ ጋር እንግዲህ የ24 ይሄው እንደምትመለከቱት እዚህ ጋር ቢግ ሆኖ ማለት እዚህ ጋር ሎዝ ሆኗል ማለት ነው ማለትም ስሞል ነምበር ስለሆነ የመጣው ስንት ነው እዚህ ጋር እንደምታዩት ማለት ነው የመጣው የ24 75 ነው 75 ደግሞ 12 አካባቢ ነው የሚመጣው ስለዚህ ሎዝ ሆኗል ማለት ነው ስለዚህ አሁን እንግዲህ እዚህ ጋር ይለቀቃል የተለቀቀው አሁን የ926 ነው ትሬዲንጉ ማለት ነው የ926 ነው ስለዚህ አሁን ባይ ብለን እዚህ ጋር መግባት እንችላለን ማለት ነው የ926ን ይሄ ሰከንዱ 15 ሰከንድ በታች ከመሆኑ በፊት ትሬድ ማድረግ እንችላለን ማለት ነው ስለዚህ አሁን እንግዲህ ምን ብላችሁ ነው ሂዱ ያሉን እነሱ ሂዱ ያሉን እዚህ ጋር ቢግ ብላችሁ ሂዱ ነው ያሉን ስለዚህ እዚህ ጋር ምን እናደርጋለን ቢግ እንላለን ማለትም ቢግ ሆነ ማለት ከ16 በላይ ይሆናል ብለን ነው የምንሄደው እንዲሁም ደግሞ ቢግ ከሆነ ዳብል መሆኑ አይቀርም ስለዚህ ቢግ ዳብል ከሆነ ይሄን መንካት ትችላላችሁ ስሞል ማለት ከ13 በታች ከሆነ ማለት ነው ስም ሩሉን ማንበብ ትችላላችሁ ማለት ነው እዚህ ሩ ላይ ገብታችሁ ማንበብ ወይንም ማየት ትችላላችሁ ማለት ነው ስለዚህ ያሁኑ ራውንድ ማለት ነው እንደምትመለከቱት ሎዝ ሆኗል አሁን የቀጣዩ እንግዲህ የ00927 ዳብል ይላል ደር ከገባችሁ በኋላ ሰከንዱ እዚህ ጋር እንዳያልቅባችሁ ማለት ነው የፈለጋችሁትን አማውንት እዚህ ጋር ታስገባላችሁ ለምሳሌ እኔ በ0.1 ከሆነ ማለትም 0.1 ቲአርኤክስ ከኔ ላይ ይቀነሳል ከዛ በኋላ ቢግ ዳብል ይሆናል ብዬ ገባውኝ ከዛ በኋላ ኮንፊርም የሚል ኦፕሽን አለ ኮንፊርም ለዋለውኝ ከዛ በኋላ ይህንን ትሬድ የሚል ኦፕሽን አለ ትሬድ ለዋለውኝ ሰክሰስፉል ትሬድ ይላል ማለት ነው ከእናንተ ላይ ተቀናሽ ይደረጋል ከዛ በኋላ እዚህ ጋር ስትገቡ ትራንዛክሽን ውስጥ ገብታችሁ ስታዩት ማለት ነው ገና አልተለቀቀም ግን እዚህ ውስጥ ትራንዛክሽን የሰራችሁት ካለ እዚህ ውስጥ ገብታችሁ ማየት ትችላላችሁ ማለት ነው ስለዚህ አሁን ምንድነው የምናደርገው እንግዲህ እዚህ ውስጥ ገብተናል አሁን የሚሆነውን ወይንም የመጨረሻውን ቁጥር እናያለን ቢግ ዳብል ብለን የገባ ነው ወይንም የትሬዳችን የገባንበት ማለት ነው የ30 ነው የገባ ነው ስለዚህ የ31 ነው የገባ ነው ይሄ እስከሚያልቅ ተጠብቁታላችሁ ማለት ነው እንደምትመለከቱት 5 4 3 2 1 ሁልጊዜም ፕሮፊት አይኖርም ኪሳራም ሊኖር ይችላል ማለት ነው ይሄ እንደዚህ ካደረጋችሁ በኋላ እንደምትመለከቱት 32ኛ ላይ ገብቷል ማለት ነው ከአካውንታችን ላይ 109 ላይ ገብቷል ማለት ነው ማለትም ፕሮፊት አላገኘንም ማለት ነው ስለዚህ አሁንም ድጋሚ እንግዲህ እዚያው ምንድነው የምናደርገው እዚህ ውስጥ ድጋሚ እንገባለን ከዛ በኋላ አሁን ቢግ የሚል ኦፕሽን አለ ማለት ነው ስለዚህ እዚህ ጋር እንገባለን ከዛ በኋላ ባይ የሚል ኦፕሽን አለ ከዛ በኋላ ቢግ እንላለን ማለት ነው ይህንን ካደረጋችሁ በኋላ አሁንም በአንድ ቲአርኤክስ እንሄዳለን ከዛ በኋላ ኮንፊርም የሚል ኦፕሽን አለ ኮንፊርም ላለን ከዛ በኋላ ትሬድ እናደርጋለን ማለት ነው እንደምታዩት 1.07 የነበረው ወደ 1.09 አግኝቷል ወይንም ፕሮፊት አግኝተናል ማለት ነው ሪከርድ ውስጥም ገብታችሁ መመልከት ትችላላችሁ እዚህ ትራንዛክሽን ውስጥ ሳይሆን እዚህ ስታቲስቲክስ የሚለው ወይንም ትራንዛክሽን የሚለው ውስጥ ገብታችሁ ማየት ትችላላችሁ እንደምትመለከቱት ሉዝ ሉዝ ይኖራል ከዛ በኋላ ዊን የምታደርጉበት አለ ማለት ነው ቢግ ዳብል ዳብል ብዬ ተሸንፌ ነበር በዊን አሁን አግኝቻለሁ ማለት ነው ሙሉ እዚህ ላይ የምታዩቸው ትሬዶች በሙሉ ሳክሰስፉል ላይሆኑ ይችላሉ ወይንም ፕሮፊቴብል ላይሆኑ ይችላሉ ግን በጣም በጥንቃቄ ትሬድ ማድረግ አለ ያለባችሁ ማለት ነው እንዲሁም የራሳችሁም ስትራቴጂ ሊኖራችሁ ይችላል ያንንም ስትራቴጂ መጠቀም ትችላላችሁ ማለት ነው የቻናል ቤተሰቦች ስለዚህ ይህንን ካደረጋችሁ በኋላ እንግዲህ ትሬድ ካደረጋችሁና ፕሮፊት ካገኛችሁ በኋላ እንደዚህ አካውንታችሁ ባላንሶች ላይ ሙሉ መመልከት ትችላላችሁ ማለት ነው ከዚህ ይህንን ካደረጋችሁ በኋላ እንግዲህ ዊዝድሮ የምታደርጉበት ኦፕሽን አለ እሱንም ማሳያችኋለሁኝ ስለዚህ እንዴት ነው አሁን ተጨማሪ ቦነስ ማግኘት የምንችለው ተጨማሪ ቦነስ ማግኘት የምትፈልጉ ከሆነ እዚህ ጋር ትገቡና እዚህ ጋር ሪቤት የሚል ኦፕሽን አለ እዚህ ጋር ትገባላችሁ ከዛ በኋላ እዚህ ጋር ምንድነው እንግዲህ ጓደኞቻችሁን ከሌቭል 1 ሌቭል 2 እስከ ሌቭል 3 ድረስ ጓደኞቻችሁ ኮሚሽን ማግኘት ትችላላችሁ ማለት ነው ስለዚህ ይሄን ለማድረግ መጀመሪያ ምንድነው የምታደርጉት ኢንቫይት ፍሬንድስ ቱ ጆይን የሚል አለ ይሄንን ትጫኑና ኮፒ የሚል ኦፕሽን አለ ይሄንን ኮፒ ታደርጉታላችሁ ማለት ነው ኮፒ አድርጋላችሁ ታርጋችሁት ለጓደኞቻችሁ ስትልኩ ለእናንተ ከሌቭል 1 ዲፖዚት በሚያደርጉበት ፐርሰንት ታስቡ ለእናንተ ይሰጣችኋል ማለት ነው። ስለዚህ እዚህ ጋር ገብታችሁ እናንተ ጀስት ሪሲቭ የሚል ኦፕሽን አለ ይህንን በመንካት ሪሲቭ ማድረግ ይሆናል ማለት ነው የእናንተ ኮሚሽን ሲኖራችሁ ማለት ነው። በዚህ መልኩ ትሬድ አድርጋችሁ ፕሮፊት ካገኛችሁ በኋላ እንዴት ዊዝድሮው እንደምታደርጉ ላሳያችሁ። ስለዚህ እኛ ከ110 ወደ 112 ቲአርኤክስ አሳድገናል ማለት ነው 2.3 ቲአርኤክስ አካባቢ ፕሮፊት አግኝ ተናል ማለት ነው። ስለዚህ እንዴት ነው ዊዝድሮ የምናደርገው? መጀመሪያ 15 ትሬዶችን ሚኒመም ማድረግ አለባችሁ ማለት ነው። ቢያንስ 15 ትሬዶችን ማድረግ አለባችሁ። እሱ ነው የምታገኙት እዚህ ሪካርድ ውስጥ ገብታችሁ ትራንዛክሽን የሚል ውስጥ ገብታችሁ ማለት ነው። የተለያዩ ፕሮፊት ሎስ ሊኖር ይችላል እዚህ ትራንዛክሽን የሚለው ውስጥ ገብታችሁ ማለት ነው የምታገኙት።
የ5 ሚኒት ሚሊዮን ትሬድ ባደረጋችሁበት ቀይሩት። ስለዚህ ኦል አድርገና ነይ ኮንፊርም ልበለው። ስለዚህ ጋር ያደረኳችሁ ለምሳሌ ዊን አለ፣ እዚህ ጋር ዊን አለ፣ ዊን አለ፣ እንዲሁም ሉዝ አለ፣ ዊን አለ። እነዚህ አብዛኞቹ ዊን እና ሉዝ ናቸው ማለት ነው። ስለዚህ አሁን ምንድነው የምናደርገው? እንዴት ነው ዊዝድሮ የምናደርገው? 15 ትራንዛክሽን ከፈጸማችሁ በኋላ ዊዝድሮ ማድረግ ትችላላችሁ፣ አለበለዚያ ዊዝድሮ ማድረግ አትችሉም። ስለዚህ ማይን የሚል ኦፕሽን አለ። ማይን የሚል ውስጥ እንገባለን። ከዚህ በኋላ ዊዝድሮ የሚል ኦፕሽን አለ፣ እዚህ ጋር እንገባለን። እዚህ ጋር ከገባችሁ በኋላ TRX አድረስ ያስፈልጋችኋል። እሱንም የምታመጡት ከባይናንሳችሁ ይሆናል ማለት ነው። ስለዚህ እዚህ ጋር እንገባና ወይንም ከሌላ ዋሌት ሊሆን ይችላል የTRC20 አድረሳችሁን በማምጣት እዚህ ጋር ጫን አድርገን መያዝ ፔስት እናደርገዋለን። ከዛ በዚህ ጋር ከገባችሁ በኋላ ምን ያህል መውጣት የምትፈልጉት ይላል። እኔ ማክሲመም ማውጣት ከፈለግኩኝ ፊ አንድ ቲያሬክስ ይኖራል። ከዚያ በኋላ ዋደ ዋለቴ 111 ቲያሬክስ አካባቢ ይገባል ማለት ነው። ስለዚህ ይህን እንደዚህ አደርግና ዊዝድሮ የሚል ኦፕሽን አለ። ዊዝድሮ የሚለውን ይህን እንጫነዋለውኝ። ከዚያ በኋላ ኢንተር ዩር ፔመንት ፓስዋርድ ይላል ማለት ነው። ይህ ማለትም ሬጂስተር ስታደርጉ ያስገባችሁትን ፓስዋርድ ነው ማለት ነው የምታስገቡት። ኮንፊርም የሚለውን ይህንን እንጫነዋለን ማለት ነው። ይህንን ከተጫናችሁ በኋላ ሰሚት ሰክሰስፉሊ ዌይት ይላችኋል ማለት ነው። ማለትም ለኦዲሽን ኦዲት እስከሚደረግ ድረስ ጠብቁ ይላችኋል ማለት ነው። ስለዚህ በዚህ መልኩ ከዚህ ዌብሳይት ላይ ዊዝድሮ ማድረግ ትችላላችሁ ወይንም ማውጣት ትችላላችሁ ማለት ነው። እንዲሁም ተጨማሪ ኮሚሽን ማግኘት የምትችሉበት አማራጭ እዚህ ጋር ዴይሊ ማይኒንግ የሚለው ኦፕሽን አለ። ዴይሊ ማይኒንግ የሚለው ውስጥ ትገባላችሁ። እዚህ ጋር ከገባችሁ በኋላ ምንድነው የምታደርጉት? ይህንን ጀስት ታፕ ነው የምታደርጉት ማለት ነው። ታፕ ካደረጋችሁት በኋላ ኮንግራጁሌሽንስ ብሎ ይጽፍላችኋል። እኔ ከዚህ በፊት ስለሰራሁት ማለት ነው ለአስር ሰዓት አስር ጊዜ ይሰጣችኋል ማለትም በየአንዳንድ ሰዓቱ እየገባችሁ አስር ጊዜ ክሌም የምታደርጉትን ይሰጣችኋል ማለት ነው። ስለዚህ አሁን ለምሳሌ ከዚህ ጋር ባላንሳችን ዜሮ ነበረ። እንደምትመለከቱ አሁን 0.0516 ማይን አድርገናል ወይም ሚንት አድርገናል ማለት ነው። ስለዚህ ዊዝድሮ ካደረጋችሁት በኋላ ዊዝድሮ ካላችሁ እዚህ ጋር ሰክሰስ መሆኑን ሂስትሪ ቼክ አድርጉ ማለት ነው። እዚህ ጋር ገብታችሁ ዊዝድሮዋልስ ሪካርድ የሚለው ውስጥ ገብታችሁ እንደምትመለከቱት ሰክሰስፉል ብሎናል። 112.31 ቲአርኤክስ በተሳካ ሁኔታ ከዚህ ዌብሳይት ላይ አውጥተናል ማለት ነው። ስለዚህ ወደ ባይናንሳችንም ገብተን ብንመለከተው እንደምትመለከቱት 122.756 ዩኤስዲቲ ሆኖልናል ማለት ነው። ከዚህ በፊት የነበረን 11 አካባቢ ነበረ። ከዚ በኋላ አሁን ፕላስ 111 ዩኤስዲቲ ነጥብ 31 ሆኖ ወደዚህ ዌብሳይት ላይ ገብቶልናል ማለት ነው። እንደምትመለከቱ በተሳካ ሁኔታ ከዚህ ዌብሳይት ላይ 111.3 ዩኤስዲቲ ማውጣት ችያለሁ የማለት ነው። የቻናል ሰዎች ስለዚህ ዌብሳይት ላይ መስራት የምትችሉት በቀላሉ በዚህ መልኩ ይሆናል ማለት ነው። እጅግ በጣም ቀላል ነው። እንዲሁም ዴይሊ የምትሰሯቸውን ስራዎች በቀላሉ መስራት ትችላላችሁ ማለት ነው። ተጨማሪ ኮሚሽን የምታገኙባቸው ስራዎች አሉ፣ እነዚያን መስራት ትችላላችሁ ማለት ነው። እንዲሁም የኤአይ ፋይናንስ የሚሉ አሉ። እነዚህ ውስጥ እየገባችሁ ክሌም የምታደርጓቸው በተጫወታችሁ ቁጥር የሚሰጣችሁ የፋይናንሻል ጌሞች አሉ። እነዚህንም መጫወት ትችላላችሁ ማለት ነው። ስለዚህ የቻናል ቤተሰቦች የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ። መልካም ጊዜ።